ይቻላል። ሀገራችን ኢትዮጵያ የታላቅ ታሪክ የቱባ ባህልና ቅርስ እንዲሁም የውብ ተፈጥሮ ባለቤት ስትሆን ከዚህም ባለፈ ደግሞ በእግዚአብሔር ታላቅ ተስፋ የተሰጣት ምድር ናች። ይህቺ ሀገር በርካታ የታሪክ የባህልና በአምላካችን በእግዚአብሔር ቸርነት በተፈጥሮ የታደለች ሀገር ብትሆንም በየዘመናቱ ደግሞ መልኩን እየቀያየረ የሚመጣባትን በርካታ ተግዳሮቶች በእግዚአብሔር ኃይል ተቋቁማ እዚህም የደረሰች ሀገር እንደሆነች ግልጽ ነው። የክርስትና እምነትም ቢሆን ብዙ ስደት፣ ብዙ መከራ፣ ብዙ እስር፣ እንግልትና የህይወት መስዋዕትነት ጭምር በማስከፈል ዘመናትን አልፎ በምድራችን እየተስፋፋ ያለ ወደፊትም የሚስፋፋ እምነት ነው። የወንጌል አማኞች ባለፉት ዘመናት ስለ እምነታችን ብዙ ዋጋ እየከፈልን የቆየን ሲሆን ከቅርብ ዓመታት ወዲህ ደግሞ በልዩ ልዩ ቦታዎች በአምልኮ ስፍራዎች ላይ በተደጋጋሚ ቃጠሎ፣ ውድመትና ዝርፊያ እየተከሰተ ይገኛል። የእምነት ተቋማት ሰዎች ሁሉ በንጹህ ልብና መንፈስ ፈጣሪያቸውን አምላካቸውን የሚያመልኩበትና የሚማጸኑበት ቦታ እንጂ የጥላቻ ወይንም የፖለቲካ የእልቂት ስፍራ ሊሆኑ ፈጽሞ አይገባም። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሚያዝያ 18 ቀን 2014 ዓ.ም በጥንታዊቷና ታሪካዊቷ ጎንደር ከተማ የተፈጸመውን ሕገ ወጥ ድርጊት የሰማ ነው በታላቅ ሐዘን ነው። ይህንንም በዕለቱ በሰጠነው መግለጫ አስታውቀናል። ከዚህ በፊት በሌሎች አካባቢዎች የተከሰቱ ጥፋቶች፣ ውድመቶች ከአእምሯችን ሳይጠፉ በጎንደር ከተማ መደገሙ የሀገራችንን ሰላም የሚያናጋ እንደሆነና ውድ ዋጋ እንደሚያስከፍል በመገንዘብ መሰል ሕገወጥ ድርጊቶች በየአካባቢው ሲፈጸሙ መስማቱና ማየቱም እየተደጋገመ ስለመጣ መንግስት አስቸኳይ ሕጋዊ እርምጃ በመውሰድ ንጹሐንን የእምነት ተቋማትን ከጉዳት እንዲጠብቅ እንዲያደርግ ጠይቀናል። አሁንም ደግሞ በዚህ አጋጣሚ በድጋሚ መጠየቅ እንፈልጋለን። ካውንስሉም የቅርብ ክትትል በማድረግ አጥፊዎችን በሕግ የሚፋረድ የሚጠይቅ መሆኑንም ማረጋገጥ እንፈልጋለን። ኢትዮጵያ ያለአንዳች የዘር የሃይማኖትም ሆነ ሌሎች ልዩነቶች ዜጎቿ በእኩልነት በሰላም ሰርተው የሚያድጉባትና የሚኮሩባት የሰላም ሀገር ትሆን ዘንድ ካውንስላችን ህዝብን ከህዝብ ጋር ለማጋጨት የሚደረግን ማንኛውም አይነት እንቅስቃሴ አጥብቆ ይኮንናል። በመሆኑም መላው የኢትዮጵያ ህዝብ ድርጊቱን እንዲያወግዝና አጥፊዎችን ከጥፋታቸው ለማስታገስ ለመመለስ በአንድነት እንዲቆም በድጋሚ ጥሪያችንን በአክብሮት እናስተላልፋለን። ከአብሮ መቆም የተሻለ መንገድ ስለሌለ ሁሉም ህዝብ በተለይም የወንጌል አማኞች በአንድነት ቆመው ችግሮችን በጋራ ለመፍታት ከሌላው ህብረተሰብ ጋር እንዲሰሩ አደራ እንላለን። በሌላ በኩል የወደሙ ንብረቶችን መልሶ ለማቋቋም የሚደረገውን እንቅስቃሴ በሚቻለን ሁሉ በያለንበት እንደግፍ ዘንድ አደራ እያል ከማንኛውም ክፉ መንገዶች በመመለስ ለሀገራችን የምናደርገውን ጸሎት ምልጃና ልመና ከምንም በላይ አጠንክረን እንድንቀጥል አደራ እንላለን። በመጨረሻም በእውነት ተረዳርተን እና በፍጹም ቅንነት ተሰምቶን እግዚአብሔርን በመፍራት ሰላማችንን በአንድነት ከመጠበቅ መዘናጋት እንደሌለብን ከዚህ በተጨማሪ ለማሳሰብ እንወዳለን። እግዚአብሔር ላዘኑ ጉዳት ለደረሰባቸው ፈውሱን፣ ላዘኑ ቤተሰቦች ደግሞ መጽናናቱን ይሰጥ ዘንድ ህዝባችንና ሀገራችንን በሰላም ይጠብቅ ዘንድ ጸሎታችን ነው። ከዚሁ ጋር ግን አያይዤ እንዲሁ አንዳንድ ማብራሪያ መስጠቱ ትንሽ አስፈላጊ ይመስለኛል እና እስካሁን ድረስ ካውንስሉ ምን አደረገ ለሚባለው በጣም በየጊዜው ክትትል እያደረግን ነው ያለ ነው። አሁን ደግሞ ይህን መሰል ነገር የሚያደርጉትን ከማውገዝም መግለጫ ከመስጠትም ባሻገር የቅርብ ክትትል አድርገን ህጋዊ እርምጃ በየአካባቢው እንዲወሰድባቸው ከህዝባችን ጋር እንሰራለን። ይሄ አጠንክረን የምንሄድበት ጉዳይ ነው።
በቀላሉ የምናየው አይደለም። አሁን እያየን ያለነው ደግሞ በአንዳንድ ቦታ በቀጥታ ጉዳዩ የሚመለከታቸው የመንግስት አካላት የሚያሳዩት መዘናጋትን ብቻም ሳይሆን ቀጥተኛ አንዳንዶችን ስናስብ ባልሆነ መንገድ አንዱን ወገን የመደገፍ አዝማሚያ ስለሚታይ ችግሩ በአጭር እንዳይቀጭ አድርጓል ብለን እናስባለን። እና ስለዚህ የመንግስት አካላት በየዞኑ በየወረዳው በክልሎችና በፌዴራል ያለው አካል በቀጥታ የሚመለከታቸው ያለመዘናጋትና ለአንደኛው ወገን የመቆም አዝማሚያ ሳያሳዩ ፍትህን እውን እንዲሆን ማድረግ ይኖርባቸዋል እና ይህንን አደራ እንላለን። በሌላ በኩል ወላጆች ልጆቻቸውን መገሰጽ፣ መምከር፣ መቆጣት ካስፈለገም ማድረግ አለባቸው። ዝም ብሎ መመልከቱ ጥፋቱን ይበልጥ እንዲጨምር ነው የሚያደርገው። ይህም ብቻም አይደለም፣ ልናውቀው ልንረዳው የሚገባ ነገር አንዱ እየተቃጠለ ሌላው በሰላም እሳት ሊሞቅ አይችልም። ይሄ ችግር ሁሉንም ቤት ያንኳኳል። ስለዚህ ሁላችንም የምንችለውን ሁሉ አስተዋጽኦ ለሰላም ማድረግ ይገባናል። ወጣቶች፣ ከዚያም ጎልማሶች፣ በሌላ በኩል ማሳሰብ የምወደው በስሜት መነዳት መቆም አለበት። ማንንም አይጠቅምም፣ ማንንም አይረዳም። ሀገር ከፈረሰ በኋላ መፍትሄ መፈለጉ ፋይዳ የለውም እና በአጭሩ እንዲቀጭ ይሄ የሚያነሳሱ ስሜትን የሚያነሳሱ መልእክቶች ሲያገኙ ቆም ብለው ማሰብና ተረጋግተው ማድረግ ያለባቸው እንዲያደርጉ አደራ ማለት እንፈልጋለን። በሌላ በኩል እኛንም ጨምሮ የእምነት አባቶች የምንባል ህዝቡን ማስተማር፣ ማንቃት፣ ማሳሰብ አስፈላጊ ነው። ግን አንዳንዶቻችን በስብከት ስም በማስተማር ስም ስሜትን ቀስቃሽ የሆነ ንግግር እያደረግን ግጭቱን እንዲባባስ ከማድረግ መቆጠብ ያስፈልጋል። ይሄ መንፈሳዊነት አይደለም። መንፈሳዊ አባት ህዝብ ወደ እግዚአብሔር ልቡን እንዲመልስ ያደርጋል፣ ለሰላም እንዲቆም ያደርጋል፣ ለአንድነት ለፍቅር እንዲነሳሳ ያደርጋልና ይሄንን አጥብቀን ሁላችንም የሁሉም እምነት መሪዎች ሊያስቡበት ያላስፈላጊ ቅስቀሳ የሚያደርጉትን ስብከት የሚያደርጉትንም በየአካባቢያቸው ተው ሊሏቸው ይገባል እና ይህንንም ማሳሰብ እንወዳለን። በሌላ በኩል ማህበራዊ ሚዲያዎች ግልጽ የጥላቻ ንግግር የሚያደርጉ መልእክት የሚያስተላልፉ እንዳሉ ከሁላችን የተሰወረ አይደለም። ነገሩን የማቀጣጠል አካሄድ ቋንቋ የመጠቀም ነገር አለና በስመ የመናገር መብት ህዝብን ከህዝብ ጋር የማጋጨት አካሄድ ለማንም ስለማይጠቅም እባካችሁ ከዚህ ድርጊት ተመለሱ። እውነት ለህዝብ ለሀገር የምትቆሙ የምታስቡ ከሆነ ይሄ የሚያዛልቅ ስላልሆነ ጥንቃቄ እንድታደርጉን ለመምከር እንፈልጋለን። የተዛባ መረጃ ማሰራጨት አንዱ ነው። በትናንትናው ዕለት ለምሳሌ ከደረሱ መረጃዎች የተዛባ አንዱ መረጃ ለካውንስሉ እንኳ ሳይቀር አላባ አካባቢ ችግር እንዳለ ተነግሮ ነበር። ነገር ግን አሁን የሰማነው ይሄ በአላባ ምንም አይነት ችግር እንደሌለ፣ ይልቁንም የዞኑ መስተዳድር የእስልምና ተከታይ ወጣቶች፣ ኦርቶዶክሶች፣ ወንጌላውያን፣ ሌሎችም ሁሉ ወገኖች በአንድነት ሆነው ሰላሙን እያስጠበቁ እንደሆኑ ነው እየሰማ ነው። ይሄ የሚበረታታ ነው። ከዚህ መማርና በየአካባቢ ያለ ወጣት ሃይማኖት ሳይለየን፣ ዘር ቋንቋ ሳይለየን ለጋራ አንድነታችንና ሰላም በአንድነት እንድንሰራ ማበረታታት እንፈልጋለን። በአላባ ዞን መስተዳደር እየተደረገ ያለውን ግን ወጣቶችንም መስተዳደሩንም በዚህ ጉዳይ ላይ አጠንክረው ለሰላም የሚተጉትም ሁሉ ከልብ ማመስገን በካውንስሉ ስም እፈልጋለሁ። በያዛችሁትም ቀጥሉ ማለት ማበረታታት እፈልጋለሁ። ስለዚህ ይሄ መሆን አለበት። ነገር ግን በሌላ በኩል በወራቤ
በተለይም ከኛ ከካውንስሉ አባላት የኢትዮጵያ ቃለ ሕይወት ቤተክርስቲያን የሆነ ቤተክርስቲያን ተቃጥሏል። የኢትዮጵያ መሰረተ ክርስቶስ ቤተክርስቲያንም ተቃጥሏል። ይህ እጅግ ልብን የሚሰብር የሚያሳዝን ተግባር ነውና በዚህ አካባቢ የሆነው መንግስት አስፈላጊውን ክትትል አድርጎ ግልጽ በሆነ መንገድ የተወሰደውን እርምጃ እንድናውቅ እንድንረዳ ህዝብ እንዲያውቅ መደረግ አለበት ብለን እናምናለን እና ይህንኑ ለማለት ነው። በአጠቃላይ ዜጎች ኢትዮጵያውያን ለሰላም እንስራ። የሚያዋጣን እሱ ነው። ከድህነት የምንወጣው በዚህ ነው። ድህነቱ ይብቃ፣ ጭቅጭቁ ይብዛ፣ እልቂቱ ይብቃ። እንዴት አይሰለችም? በየቦታው ሞት፣ ለቅሶ ለምን ይደረጋል? እናቶች ለምን እያነቡ እንዲቀጥሉ ይደረጋል? ወላጆች ልባቸው፣ ቅስማቸው ለምን ይሰበራል? ስለዚህ ለሰላም ባካችሁ ወደ ልባችን ወደ አእምሯችን እንመለስ። ምንድን ነው የነካን? ማንም እንደፈለገ የሚያነሳሳን ህዝብ እንዴት እንሆናለን? ስለዚህ ወደ ማስተዋል መምጣት፣ ለጋራ አንድነት፣ ለጋራ ሰላም፣ ለጋራ እድገት በአንድነት ቆመን መንቀሳቀስ ይኖርብናል። እግዚአብሔር የሰላም ዘመን ያድርግልን። እግዚአብሔር ይባርካችሁ።